ሰላም ሰላም ውድ ተመልካቾቻችን አህመድ ይባላለሁኝ። እንግዲህ ማትማቲክስን ያያየን ነው የምንገኘው። በዚሁ አጋጣሚ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳይለየን ማለት እንወዳለን። ዛሬም እንደተለመደው ኤግዛምፕል ነው የምንሰራው። ሁለት ኤግዛምፕሎችን ለመስራት አቅደናል ዛሬ። የመጀመሪያው ምንድነው if numbers of elements of C intersection D is equals to 8 ተሰጥቶናል። ከዛ ደግሞ እንደዚሁ numbers of elements of C less D is equals to 6 ተሰጥቶናል። then find numbers of elements of C ነው የተባልነው ማለት ነው። እንግዲህ ምንድነው የሲ እና የዲ ኢንተርሴክሽን ምን ያክል ኤሌመንቶች አሉት ማለት ነው? 8 ኤሌመንቶች አሉት ነው የሚለን። ሌላው ደግሞ ምንድነው numbers of elements C less D ማለት ነው ሲ ላይ ብቻ የሚገኙት ኤሌመንቶች ብዛት ስንት ነው? ዲ ላይ የማይገኙ ማለት ነው 6 ተሰጥተውናል ማለት ነው። ከዛን ፈልጉ የተባልነው ምንድነው numbers of elements of set C ነው የተባልነው ማለት ነው። ያ ማለት ሴት ሲ ምን ያክል ኤሌመንቶች ነው የያዘው ነው የሚለን። ይሄንን እንግዲህ አብረን የምንሰራው ነው የሚሆነው ማለት ነው። በሁለተኛ ደረጃ የምንመለከተው ደግሞ ምንድነው suppose set A and set B are sets ነው የሚለን። እንግዲህ A እና B እንግዲህ ሴቶች ቢሆኑ such that ነው የሚለን numbers of elements of A is equals to 10 ተሰጥቶናል። ያ ማለት numbers of elements of set A እንግዲህ 10 አባላቶች አሉት ማለት ነው። set A እንግዲህ 10 አባሎችን የያዘ ስብስብ ነው። numbers of elements of B ደግሞ እንደዚሁ 23 ተሰጥቶናል 23 አሉት ማለት ነው። ከዛ በተጨማሪ ደግሞ ምንድነው numbers of elements of A intersection B ነው የሚለን። ያ ማለት ለA እና ለB የጋራ የሆኑ ኤሌመንቶች ብዛት ደግሞ ስንት ናቸው? 4 ናቸው ነው የሚለን። ዘን ፈልጉ የተባልነው ምንድነው numbers of elements of A union B ነው የሚለን። እንግዲህ A እና B ብናቀላቅላቸው ምን ያክል አባላት ነው የሚይዘው ነው የሚለን። ያ ማለት ምን ያክል አባላቶች ነው የሚኖሩት A እና B A union ብናረጋቸው ወይንም ብናቀላቅላቸው ምን ያክል ኤሌመንት ነው ልናገኝ የምንችለው ነው የሚለን። ቢ ደግሞ ምንድነው የሚለን numbers of elements of A less B ነው የሚለን። እንግዲህ A ላይ ብቻ የሚገኙ ነገር ግን B ላይ የማይገኙ አባላት ቁጥር ምን ያክል ነው የሚለን። ሲ ደግሞ ምንድነው numbers of elements of A delta B ነው የሚለን። ያ ማለት ነው the symmetric difference between A and B የሚባለው ማለት ነው። እንግዲህ ምን ያክል ኤሌመንቶች አሉት ነው የሚለን ሲም በተመሳሳይ ሁኔታ ማለት ነው። ዲ ደግሞ ምንድነው numbers of elements of B less A ነው የሚለን። B ላይ ብቻ የሚገኙ ነገር ግን A ላይ የማይገኙ ኤሌመንቶች ብዛት ምን ያክል ነው የሚለን ማለት ነው። ስለዚህ ከአንደኛው ጀምረን አብረን እያየን እንሄዳለን ማለት ነው። ወደ አንደኛው እንሂድ እስቲ። numbers of elements of C intersection D 8 ተሰጥቶናል በየቅድም አውርቻለሁኝ። ይሄም እንደዚሁ ተሰጥቶናል numbers of C less D ማለት ነው። ዘን ፈልጉ የተባልነው ምንድነው numbers of elements of C ነው የተባለው ማለት ነው። ዘን መጀመሪያ ላይ ምን እናወጣለን ማለት ነው? given እናወጣለን ማለት ነው። እንግዲህ given እናወጣ። given እዚህ ላይ ዋን ያልኩት ምንድነው ለአንደኛው given ማለት ነው። ለአንደኛው ጥያቄ የተሰጠን ማለት ነው። በጥያቄው እንግዲህ የተሰጠንን ነው የምንጽፈው። የመጀመሪያው ምንድነው numbers of elements of C intersection D is equals to 8 ብለን እንጽፋለን ማለት ነው። ልክ በዚህ መልኩ ማለት ነው numbers of elements of C intersection D is equals to 8 በሚለው መልኩ ጻፈን። ሌላ የተሰጠን ደግሞ አለ። አሁንም እንደዚሁ ማን የተሰጠን numbers of elements of C less D ተሰጥቶናል 6 ማለት ነው። ስለዚህ ይሄንንም በተመሳሳይ መልኩ እንጽፋለን ማለት ነው። ዘን 6 ብለን ጻፍን ማለት ነው። ከዛ በተጨማሪ ደግሞ አሁን እንግዲህ የተሰጠንን ካወቅን ምንድነው የተጠየቅነውስ ምንድነው የሚለውን ነገር እንጽፋለን ማለት ነው። የተጠየቅነው ምንድነው numbers of elements of C ምን ያክል ነው የተባለው። ስለዚህ ያንን እንጽፋለን ማለት ነው። እንጻፈው required አርና ይሄ እንግዲህ under the bracket 1 ያልነው እንግዲህ ለአንደኛው ጥያቄ የተሰጠን ለማለት እንደሆነ እንድትገነዘቡልን ለማለት እንወዳለን። ዘን የተጠየቅነውን እስቲ እንጻፈው። የተጠየቅነው ምንድነው numbers of elements of C is equals to how much ነው የተባለው። እንግዲህ የሲ ስብስብ ምን ያክል አባላቶች አሉት ነው የጥያቄው የሚለው። ዘን በዚህ መልኩ required ብለን የተጠየቅነውን በዚህ መልኩ ጻፍን ማለት ነው። ከዛ በኋላ ምን ሄደው ወደ ሶሉሽናችን እንሄዳለን ማለት ነው። ዘን ሶሉሽን ብለን እንጻፍ። ዘን ሶሉሽን 1 አልን። የአንደኛው ሶሉሽን እንግዲህ ከዚህ ቀደም እንዳወራ ነው ምንድነው
ከዚህ ቀደም እንደምናውቀው ምንድነው ነምበርስ ኦፍ ሲ ለስ ዲ ማለት ነው ከማን ጋር እኩል ነው የሚሆነው የሚለው ነገር እናውቃለን ከዚህ ቀደም ማለት ነው ያ ማለት ነው ነምበርስ ኦፍ ኤሌመንትስ ኦፍ ሲ ለስ ዲ ኢዝ ኢኳልስ ቱ ነምበርስ ኦፍ ኤሌመንትስ ኦፍ ሲ ማይነስ ነምበርስ ኦፍ ኤሌመንትስ ኦፍ ኤ ሲ ኢንተርሴክሽን ዲ እንደሆነ እናውቃለን ማለት ነው ዘን ይሄንን በዚያ መልኩ ነው የምንሰራው ማለት ነው ስለዚህ እንጻፈው numbers of c less d ማለት ነው numbers of c minus numbers of c intersection d ማለት ነው እንግዲህ ልብ በሉ ይሄንን ከዚህ ቀደም በሌክቸር ተመልክተናል ማለት ነው ፎርሙላዎችን መያዛችን አሁን እንግዲህ እዚህ ላይ በጣም ትልቅ አስተዋጽኦ ነው ያለው ማለት ነው ስለዚህ እንግዲህ አሁን እኛ ላይ እዚህ ላይ አሁን የተሰጠነ ምንድነው numbers of c intersection d ተሰጥቶናል 8 ማለት ነው ዘን numbers of c less d እንደዚሁ ተሰጥቶናል ይሄና ይሄኛው ተሰጥቶናል ማለት ነው ሶሪ ይሄኛውና ይሄኛው ተሰጥቶናል ማለት ነው ዘንኛ ፈልጉ የተባልነው ማለት ነው numbers of elements of c ነው ፈልጉ የተባልነው ዘን numbers of elements of c ለመፈለግ ምንድነው ሪአሬንጅ ማድረግ ብቻ ነው የሚጠበቅብን ማለት ነው ዘን ሪአሬንጅ ስናደርገው የሚመጣው ምንድነው numbers of c is equals to numbers of elements of c less d plus numbers of elements of c intersection d ይሆናል ማለት ነው ዘን እንግዲህ numbers of c less d ተሰጥቶናል ኦሬዲ 8 አይ ሚን ሶሪ 6 ተሰጥቶናል numbers of c intersection d ደግሞ እንደዚህ 8 ተሰጥቶናል ዘን ሁለቶቹ ስንደምራቸው ምን ያክል ይመጣልናል 14 ይመጣልናል ማለት ነው ስለዚህ ምን ይሄ ማለት ነው ሴት ሲ እንግዲህ ምን ያክል አባላቶች አሉት ማለት ነው 14 አባሎች አሉት ማለት ነው ስለዚህ በዚህ መልኩ እንሰራለን ማለት ነው ስለዚህ ይሄን ጥያቄ ለመስራት ዋናው ሚና የተጫወተችው የትኛው ፎርሙላ ናት ማለት ነው this one ማለት ነው ያ ማለት ነው numbers of elements of c less d ማለት numbers of c minus numbers of c intersection d እንደሆነ ከዚህ ቀደም ስላየን ማለት ነው ያ ማለት ባለፈው ላይ ተመለከተነው ያው የሴት መለዋወጥ ምንም ችግር የለውም numbers of elements of a less b ከተባለ ምንድነው numbers of elements of a minus numbers of elements of a intersection b እንደሆነ ነበር እዛ ላይ ያየነው ይሄም በተመሳሳይ መልኩ ስለሆነ ምንም ግራ መጋባት የለብንም ለማለት ነው ኦኬ እንግዲህ የመጀመሪያውን ጥያቄ በዚህ መልኩ ጨረስን ማለት ነው አሁን ምን ሄደው ወደ ሁለተኛው ነው ማለት ነው ሁለተኛውም ላይ እንግዲህ የተሰጠነ መጀመሪያ እንጽፋለን ጊቭናችንን ማለት ነው ከዚያ በኋላ ሪኳየርድ እንጽፋለን ከዚያ በኋላ እንግዲህ ወደ ሶሉሽናችን ነው የምንሄደው ማለት ነው ስለዚህ መጀመሪያ ላይ ጊቭናችንን እንጻፍ ኦኬ ጊቭን እስቲ እንጻፍ ጊቭን ቱ ይሄ እንግዲህ በብራኬት ውስጥ እቱ ያደረኩት ምንድነው ለግራንድ አንጋባ ለሁለተኛው የተሰጠን ጊቭን ማለት ነው ስለዚህ numbers of a ምን ተሰጥቶናል 10 ተሰጥቶናል numbers of b 23 ተሰጥቶናል numbers of a intersection b ደግሞ እንደዚህ 4 ተሰጥቶናል ያንን ነው የምንጽፈው ማለት ነው ዘን numbers of is equals to 10 numbers of b is equals to 23 numbers of a intersection b is equals to 4 ብለን ጻፍን ማለት ነው ዘን ቀጣይ ስራችን ምንድነው የሚሆነው ሪኳየርድ እንጽፋለን ማለት ነው የተጠየቅነው ምንድነው ስንል የተጠየቅናቸው እነማንን ነው እነዚህን አራቶቹን የተጠየቅነው ማለት ነው ስለዚህ እነዚህን አራቶቹን እንጽፋለን ማለት ነው ስለዚህ ሪኳየርድ አለና እዚህ ላይ ጻፍን ማለት ነው ዘን ሪኳየርድ ቱ ያልነው እንግዲህ ከዚህ ቀደም ስለወራሁት ብዙ ማውራት አይተበቀበኝም numbers of a union b is equals to how much ነው ይሄ እንግዲህ ሮማን አይ ሚን a ፓርት ላይ የተጠየቅነው ማለት ነው መጀመሪያው ጥያቄ ነው የመጀመሪያው ጥያቄ ነው ቢ ደግሞ የተጠየቀው ምንድነው numbers of elements of a less b ነው የተባልነው ሲ ደግሞ numbers of elements of a delta b ነው የተባልነው or the symmetric difference between a and b ማለት ነው ዲ ደግሞ የተጠየቀው ምንድነው numbers of elements of b less a ነው የተጠየቀው ማለት ነው ስለዚህ እያንዳንዳቸውን አብረን እየተመለከት እንሄዳለን ማለት ነው እንግዲህ የመጀመሪያውን እንመልከት እስቲ numbers of a union b ማለት ምን ማለት ነው የሚለው ነገር ከዚህ ቀደም ብዙ ጊዜ ተመልክተናል numbers of elements of a union b ማለት ነው numbers of a plus numbers of b minus numbers of a intersection b እንደሆነ እናውቃለን ስለዚህ በዚያ መልኩ እንሰራዋለን ማለት ነው ዘን ሶሉሽን ብለን እንጻፍ ዘን ሶሉሽን ብለን ጻፍን ዘን የመጀመሪያውን ጥያቄ እንሰራለን ማለት ነው ኤን a ምንድነው የሚለን numbers of elements of a union b is equals to numbers of a plus numbers of b minus a intersection b ነው የተባለው ኦሬዲ እንግዲህ ሶስቶቹም ተሰጥተውናል numbers of a 10 ተሰጥቶናል numbers of b 23 ተሰጥቶናል numbers of a intersection b እንደዚሁ 4 ተሰጥቶናል ዘን ዳይሬክት ሳብስቲቱት ነው የምናደርገው ማለት ነው 10 ሲደመር 23 ሲቀነስ 4 ይሆናል ማለት ነው
10 ሲደመር 23 33 ይመጣ ሲቀነስ 4 ስታደርጉት 29 ነው የሚሆነው ማለት ነው። ስለዚህ ኤ ዩኒየን ቢ ምን ያክል አባላቶች አሉት ማለት ነው? 29 አባላት ያሉት ስብስብ ነው ማለት ነው። ስለዚህ ኤ ዩኒየን ቢ እንግዲህ በዚህ መልኩ ነምበርስ ኦፍ ኤ ዩኒየን ቢ ማለት ነው በዚህ መልኩ ጨረስን ማለት ነው። ሌላው ምንድነው ቢ ነው ፈልጉ የተባልነው። ቢ ደግሞ ምንድነው ነምበርስ ኦፍ ኤ ለስ ቢ ነው የተባልነው። እንግዲህ ከዚህ ቀደም እንዳወራ ነው እዚህ ላይ እንደ ተመለከት ነው ማለት ነው። አንደኛው ጥያቄ ላይ እዚህ ላይ ነምበርስ ኦፍ ሲ ለስ ዲ ማለት ነምበርስ ኦፍ ሲ ማይነስ ነምበርስ ኦፍ ሲ ኢንተርሴክሽን ዲ ማለት ነው። ስለዚህ ይሄን ፎርሙላ ነው የምንጠቀመው ማለት ነው። ዘን ምን ብለን እንጽፋለን ማለት ነው? ነምበርስ ኦፍ ኤ ለስ ቢ ማለት ነው ነምበርስ ኦፍ ኤ ማይነስ ነምበርስ ኦፍ ኤ ኢንተርሴክሽን ቢ እንደሆነ ከዚህ ቀደም ስላየ ነው ቀላል ስለሆነ ዳይሬክት ሳብስቲት ነው የምናደርገው። ነምበርስ ኦፍ ኤ ማለት 10 ነው ሲቀነስ አደረግንና ነምበርስ ኦፍ ኤ ኢንተርሴክሽን ቢ ማለት ደግሞ 4 ነው። ዘን ከ10 ሲቀነስ 4 ማለት 6 ይመጣልናል ማለት ነው። ስለዚህ ቢንም በዚህ መልኩ ጨረስን ማለት ነው። ሌላው ምንድነው ሲን ነው ፈልጉ የተባልነው። ሲ ማለት ደግሞ ምንድነው ነምበርስ ኦፍ ኤ ዴልታ ቢ ነው የሚለን። ነምበርስ ኦፍ ኤ ዴልታ ቢ ማለት ምን ማለት ነው የሚለውን ነገር ስንመለከት ነምበርስ ኦፍ ኤሌመንትስ ኦፍ ኤ ዴልታ ቢ ማለት ነው ነምበርስ ኦፍ ኤሌመንትስ ኦፍ ኤ ዩኒየን ቢ ማይነስ ነምበርስ ኦፍ ኤ ኢንተርሴክሽን ቢ እንደሆነ እናውቃለን። ልብ በሉ እዚህ ላይ ግልጽ እንዲሆንልን ይሄንን ልጻፍላችሁ። ይሄንን ቬን ዲያግራም ተመልከቱልኝ። ይሄኛው ቬን ዲያግራም ማለት ነው። ይችኛቱን ኤ እንበላት ሶሪ እዚህ ላይ ኤ እንበለው፣ ይሄኛውን ቢ እንበለው። ሶሪ ለመጻፍ ትንሽ እንትን ብያለሁኝ። ይሄኛው ቢ እንግዲህ ይሄኛው ኤ ብለን ጻፍን ማለት ነው። እንግዲህ ኤ ዴልታ ቢ የሚባለው ምን ማለት ነው ብለን ያወራ ነው። ይሄ አሁንም ቀባው እንደሆነ ከዚህ ቀደም አውርተናል። ከኤ ኢንተርሴክሽን ቢ ውጭ ያለው ማለት ነው። ከኤ ኢንተርሴክሽን ቢ ውጭ ያለው ምን ተብሎ ይጠራል? ኤ ዴልታ ቢ ተብሎ እንደሚጠራ ነው። ስለዚህ ነምበርስ ኦፍ ኤ ኢንተርሴክሽን ቢን ከማን ላይ እንቀንሳለን ማለት ነው? ከኤ ዩኒየን ቢ ላይ እንቀንስና የሚመጣው ቫልዩ ነው የሚሆነው ማለት ነው። ኤ ዴልታ ቢ ማለት ነው። ዘን ነምበርስ ኦፍ ኤ ዴልታ ቢ ማለት ነው ነምበርስ ኦፍ ኤሌመንትስ ኦፍ ኤ ዴልታ ቢ ማለት ነምበርስ ኦፍ ኤሌመንትስ ኦፍ ኤ ዩኒየን ቢ ማይነስ ነምበርስ ኦፍ ኤ ኢንተርሴክሽን ቢ ብለን እንጽፋለን ማለት ነው። እንግዲህ ኦሬዲ ነምበርስ ኦፍ ኤ ዩኒየን ቢ ማለት ኤ ፓርት ላይ ሰርተናል 29 እንደሆነ እናውቃለን። ዘን ነምበርስ ኦፍ ኤ ኢንተርሴክሽን ቢ ደግሞ 4 እንደሆነ እናውቃለን። ስለዚህ ነምበርስ ኦፍ ኤ ኢንተርሴክሽን ቢ ካወቀን እንደዚሁ ደግሞ ነምበርስ ኦፍ ኤ ዩኒየን ቢንም ካወቀን ስለዚህ ዳይሬክት ሳብስቲት ነው የምናደርገው። ሳብስቲቱት እናደርጋለን 29 ሲቀነስ 4 ይመጣል። ዘን 25 ይመጣልናል ማለት ነው። ሲ በዚህ መልኩ በቀላሉ ነው የምንሰራው ማለት ነው። ኦኬ ወደ ዲ እንሄድ እስቲ። ዲ ምንድነው ነምበርስ ኦፍ ኤሌመንትስ ኦፍ ቢ ለስ ኤ ነው የሚለን። ይሄ ደግሞ ከቢ ጋራ ተመሳሳይ ነው። ኤኒሃው ግን እንመልከት እስቲ ነምበርስ ኦፍ ቢ ለስ ኤ ተብለን ስንጠየቅ ምንድነው ነምበርስ ኦፍ ቢ እዚህ ላይ ነምበርስ ኦፍ ኤ ነበረችው ወደ ነምበርስ ኦፍ ቢ ትቀየራለች። ማይነስ እናደርግና ነምበርስ ኦፍ ኤ ኢንተርሴክሽን ቢ ብለን እንሰራለን ማለት ነው። ስለዚህ እስቲ እንጻፈው ነምበርስ ኦፍ elements of b less a is equals to numbers of elements of b minus numbers of elements of a intersection b ብለን ነው የምንጽፈው። ዘን numbers of b ማለት እንግዲህ 23 እንደሆነ ተሰጥቷል። እዚህ ላይ 23 ሲቀነስ 4 እንላለን ምክንያቱም 4 ማለት numbers of elements of a intersection b ስለሆነ ማለት ነው። ዘን በዚህ መልኩ ስንቀነሰው 23 ሲቀነስ 4 ስናደርገው 19 ይመጣልናል ማለት ነው። ስለዚህ ሁለተኛውንም ጥያቄ በቀላሉ በዚህ መልኩ ጨረስን ማለት ነው። ለዛሬ እዚህ ላይ ይበቃናል። ላይክ ሼር ሰብስክራይብ ማድረጋችሁንም እንደዚሁ በማሰብ ማለት ነው። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።